costume for the ladies. Ikartandi kustara lore noro. ምርቶች እንደምን ሳለበታችሁ አሴር ነኝ ሁሉብስ አታ እኔ ያለ ኮሪስ ትሬን ጭራሽ በላህል ምን ሆነየ ይቅርታ እንዴ ኮስተር ያለ ወሬ ነው ነው ከነጭ ቸርታችሁና ከነጭ ጫማችሁ በስተቀር ለማንም ከጋበት ውስጥ ይቅርታ ኮስተር ያለ ወሬ ነው ነው ቲክቶክ ቪዲዮ ከመልቀቃችሁ በፊት ሁለቴ ቢያንስ ሁለቴ እዩት ነፍሷኒ ማዲና መያው በመቶ አመቷ ነው ተቀጨጨብኝ ያመረን እኮ ነው እናቴ ደግሞ እንዴ እና ሞታብኝ ሰው መጥቶ ነጠለውን አፍንጫው ላይ አድርጎ እንግዲህ በመቶ አመቷ ነው የሞተችው ምን ነው ሞቱ አይሉኝ በግሩፕ ተጫባሉ እሱ ይጣፋቁ ይበናል የድሮ ቀልዶቹ ቁጭዴ ናቸው ግን የሆነ ከሆነ ጊዜ በኋላ አያስቁ ብዙ ቀልዶቹ አያስቁም ነበር አስትሮሎጂ እንዴት አስትሮ አስትሮሎጂ አስትሮ ማርያም ማለት ነው አይደለም አስትሮሎጂ ማለት የሰዎችን ያሉበትንና የወደፊት ህይወታቸውን ማለትም ጣክፍላቸውን ኮከባቸውን እድላቸውን የሚገልጽላቸው ነው አሁን ለምሳሌ እርሶ የተወለዱበትን ቀን ወር ዳውቁና ቢነግሩኝ ስለ እርሶ እዚህ ላይ ግልጽልጥ አድርጎ በቃ አንድ ባንድ ለቁልጭ አድርጎ ይነግሮታል ማ ይሄ አሁን ለምሳሌ እስቲ ንገሩኝ አሁን እርሶ ካወቁት በቃ እንግዲህ እኔ እንግዲህ እኔ ዳንጤ ተወለድኩት እንግዲህ መቼ ነው አው እንግዲህ እንቁጣጣሽ በገባ በሳምንቱ እንቁጣጣሽ በገባ በሳምንቱ ልክ በሳምንቱ እናቴ ሁሉ ምጥ ሁሉ በርትቶበታል እንደዚህ መስከረም 7 አው መስከረም 7 እንግዲህ መስከረም 7 አው መስከረም 7 አው አባባ እርሴ ተወለዱት ቬርጎ ነው ቬርጎ ነው አባባ እርሶ በቃ የኔ ልጅ ከዚህ በፊት እንተዋወቃለን እኔ እናንተ እቤት ልወለድ ደጅ ልወለድ ምን ልወለድ ምን አውቀን ነው ቢርጎ አልቢርጎ ነው የተወለድኩት አይ አይደለም ደስም በገደል እንዴ ውጋጥ አራ እንዴ ያራ ውጋጥ ደሞ ያንተ ንገረኝ አልኩ እንዴ ይሄ የማን ነው ባካችሁ ድሮም ይሄንን የፍቅር ይለኛል የቃር ጋዜጣ ይዘ ደሞ እኔ ወይኔ እኔ ጥፋተኛ ዱሮን ካንተ ጋር መለፋለፍ ምን ይመስላል ይሸል ወይ እንዴ አንተ እንደው ማርያም ማርያም አልተባለልም እንዴው ስትወለድ ራስ ውርጋጥ ውርጋጥ እኔ ግን ሰው አይወጣልኝም ባለፈው ወርቁ የሆነ ቦይፍሬንድ ይዤ ከመስራ ቤት 200 ሺህ ብር ተበድሬ ሰጣሁት ስራበት ብዬ ከዛ በኋላ ስራበት ብዬ ሰጣሁት ምን 200 ሺህ ብር በቁ እስቲ እናቴ ትሙት ተበድሬ ሰጠሁት ወይ እናቴ ትሙት ምንድነው ነገሩ አረቺ ላይ በግላ ሰጠሁት ከዛ ያገልገ እጅ ብቻ አይደለም የሙሉ እጅ ነው ያስፈልጋበት ማለት ድጋሚ መበደር ትችያለሽ አንድ 500 እኔ እኮ ባለፈው የተበደርኩትን ማልመለስ አንቺ እየቀለድሽ ነው ምን አይነት የዋህነት ነው 200 ሺህ ብር ለቦይፍሬንድ እንዳንቺ አይነት ሚስት ይብዙልን አንዴ ደግሞ አንድ ጓደኛዬ እንደዚህ ፍርድ ቤት ጉዳይ ነበረው እና ለሱ ጉዳይ ምናምን ሄደን አጋጣሚ ሌላም ችሎት መታየው ነገር አለ አይደል እዛ ችሎት ላይ ቁጭ ብለን የሆነችን ሴትዮ ሊሰርቃት ሞክሮ ምናምን አልተሳካለትምና እንደዚህ ነው ችሎቱ ላይ ነው እየተከታተልኩኝ ከዛ ተጠየቀች ነው እሷ ምስክር ሆና መጣች ስሟን ተናገረች ከየት እንደመጣች ምናምን ስራ ስትባል የዚህ ተወካዮች ምክር ቤት አባል አለች ከዛ ዳኛው ጠየቃት ምናምን እንደነው ቦርሳይ እንዲከፍቶ ሊወስድ ሲል ምናምን ልክ ቅጣት ላይ አንተ ግን እንዴት አንድ የህዝብ ተወካዮች ምክር ቤት አባል ላይ እንደዚህ አይነት ነገር ታረጋለህ እግዚአብሔርን ክብር ፍርድ ቤት ሰው መስላኝ ነው ሲል በጣም እንደዛ እኛን ሰረቁ እንጂ እናንተ ምን አለባችሁ ሁሉም ሰው ህዝብ ተወካይ መግባት አለበት እንዳይሰርቅ ጸጉራችሁ በገባ ሰዎች ወይም በግንባራም ሰዎች ሙድ የምትይዙ ሰዎች አላችሁ እናስባችሁ በመጀመሪያ ፈጣሪ የሚወደውን ሰው ነው ገልጦ የሚያየው ሲቀጠል ደግሞ አንተም ነገ እጩ መላጣ ወይም ግንባራም ለምትሆን ያሰብክ ሙዳት ያዝ እነሷን እኮ ወላ እጩ መላጣ አለች እዚህ ይሄ እሺ እንኳን ፍቅሬና ምናምን ሲጠይቅ የለም ብለሽና እና አብረን ምን ኖር ደስላ አብረን ምን ኖር ማለት ደስ ይላል ምን ያክናው አግቢ
من يمكنك ان تكون مسؤوليه لا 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 تكون سلام سيلاي دمو لبي ورد على كذا بولا كاسكو بحال دمو لمدنو لبي ورد يالو سازي ملسكوت ود لا يمطاوت لوانت سنتاينا سون يالو داتينيو تبدراو لموتو شي تسطالچ تشينيو دمو لبولو لالو كف يارغي بردوبا نبر بزو ما برنيا زبار ማዘር ሜልፉበት አጥተው ነው በስመ አብ እንኳን በዚህ ድሜ ላለ ሰው ለወጣት ራሱ በጣም በጣም ነው የሚከብደው ምን ታረጋብተ ነው እንዴ አህ ውጣው ውጣ ሌባ ወይ ሻትን ነቀነቀ አቦውለት በሪን ጋታ ኧረ ዛሬ የምናያቸው ሰዎቹ ላይ የማያገባቸው ቦታ ነው የምናገኛቸው ዋይ የቲቪ ላይቭ ዜና ሰዓት ላይ ተጋብዞ ስለተጠየቀው ነገር ምላሽ እየሰጠሳለ የጋዜጠኛዋ ነገር አላስቻለውምና በቃ እንደዚህ አደረጋት ሰው እድሜው በጨመረ ቁጥር አዳዲስ ነገር እያሳየን አዲስ ነገር ዴቲንግ በቃኝ ያልኩስ መቼ እንደሆነ ታውቃላችሁ መሐመድ ሳራ አግብቶ ይሰግዳል ብዬ መድቤ ማለት ነው አላማተበም በቃ ዘጋኝ አረ ማንኛ በቁምጣ ብለን በጅንስ ገብቷል ሃይ ቲክቶክ እንዴት ናችሁ ዛሬ ይሄንን ቪዲዮ ለመስራት የተገደድኩትኝ አንድ ነገር ስላጋጠመኝ ነው በተለይ ሴቶች ከሆናችሁ እድሜያችሁ በሃያዎቹ ስከሆነ በአስራዎቹ ስከሆነ ወይም ደግሞ በሞዴሊንግ ኢንዱስትሪ ውስጥ ወይም ተመሳሳይ ኢንዱስትሪ ውስጥ ካላችሁ ይሄንን ቪዲዮ ዋካችሁ ተመልከቱት ዛሬ ምን ሀፕን አደረገ መሰላችሁ? እዚህ ሰውዬ ጋር ኢዩስ በደንብ ካስቲንግ ተብዬ ሰው ሰጀስት አድርጎኝ ሄጄ ነበረ። እራሱም እየደወለ ሲጠራኝ ስለነበረ ይሄንን ኢንተርቪው ለማድረግ ሄድኩኝ። እና ይሄ ሰውዬ ምን ያደርጋል? ቢሮ ውስጥ እንደዚህ ሴቶችን ካስተራራቸዋለሁ ማስታወቂያ አሰራራቸዋለሁ ይሄንን አሰራራቸዋለሁ ወይ ደግሞ ያንዳምስ ኮንትራክት እንደዚህ አይነት ብር ይከፈላቸዋል ምናምን ይያለ ሴቶችን በጣም ሴክሹዋላይዝ የሚያደርግ ሰው ነው። በጣም በእርግጠኝነት ይሄንን ሳራ ብዙ ሞዴሎች ያጋጣማቸው ሊኖር ይችላል ከተመሳሳይ ሰው ጋር እንደውም ያጋጣማቸው ሰው ሊኖር ይችላል እና በተቃለ ኢንተርቪው ስለራሱ ነበር የሚያወራው ወይም ደግሞ ስለ እንዴት አድርገን ምንፈልገው ቦታ ወይም ደግሞ ታዋቂ ለመሆን ምን ማድረግ እንዳለብን በጣም ብልጥ መሆን እንዳለብን አይነት ነገር ወይም ደግሞ ከሱ ጋር ላይክ ሙሉ ኮንቨርሴሽኑ ከሱ ጋር እንድንተኛ የሚያናላ እንትን የሚለውና እንደዚህ አይነት ነገር ያጋጠማችሁ ሜቢ ቲክቶክ ላይ ወይም ደግሞ ተላዩ ፕላትፎርሞች ላይ ሌሎች ሰዎች እንዲጠነቀቁ የምትናገሩ ልጆች እንዳላችሁ አውቃለሁ ነገር ግን ማን እንደሆነ ያሰው በተሰራት ገልጻችሁ አጣቁም ከዚህ ሰውዬ ጋር አትላስት በጣም አርጊው አደረግን እንዴት እንደዚህ ስላለ ለምንድን ነው ትክክለኛውን ስራ ለኢንተርቪው የመጣው ለምንድን ነው ትክክለኛውን ስራ ማታሳየኝ ምናምን በሚለው ማለት ነው እና ምን አለ ስሜን sorry ስሜን ብታጠፊ I will destroy you አለ እና
ይሄንን ቪዲዮ መስራው ፈርቼ ወይም ደግሞ ሳውን እንደዚህ አውጥቶ እንትን ለማለት ሳይሆን ሌሎች ሴቶች ስፔሻሊ ከኔ ያንገር የሆኑ ልጆች ራሳቸውን ሐሳባቸውን በስነ ስርዓት ለመግለጽ የሚቸገሩ ሰዎች በእንደዚህ አይነት ሰው ትክክለኛውን ኢንዱስትሪ በእንደዚህ አይነት ቆሻሻ አስተሳሰብ ካላቸው ሰዎች ኮንፊውዝ ይሆናል። እና ለማለት የፈለኩት ምንድን ነው? አንደኛ እዚህ ሰውዬ ጋር ተጠርታችሁ ከሄዳችሁ ራሳችሁን ጠብቁ። ሁለተኛ ሁልጊዜ የምትፈልጉትን ነገር የራሳችሁን ነገር ለመናገር አትፍሩ። እንደዚህ አይነት ሰዎችንም ለማጋለጥ አትፍሩ ባይ ነኝ። ጀላስ መልኩ አዲስ አልሆነብኝም። ፊልም ምናምን ይሰራል እንዴ ሶይ? እስኪ የምታውቁት በደም ኮሜንት ላይ ንገሩኝ። ለማንኛውም ጀማው የዛሬ ቪዲዮአችን ይመስል ነበር። ከፍታ እንዳደረጋችሁ ተስፋ አደርጋለሁ። ኔክስት በሌላ ቪዲዮ እስከምንገናኝ ፒስ።